የአርቲስት አሊ ቢራ ሚስት እኛን አትፈልግም ዳሃ ሁሉ አትፈልግም እሷ አሊ ቢራ የሁለት መኪና ያለው አንዱ የኔ ነው አንዱ የመንግስት ነው አለ አሊ ቢራ 5 ሳንቲም ነው ማለት 5 ሳንቲም በ14 ሚሊዮን ብር እኔ ነኝ ያሳከምኩት የአሊ ሚስት ገና ከለቅሶ ሳነሳ ሄዱልኝ እግሬንም መራመዳችንም ከሱካር ከተያዘ ቢደራን ፋቱ ሰዓት ይፍል ቢደረት ይንቆፈ ፍልማን ለማን ይደመላ የአሊን መርዶ ሲሰሙ ያኔ ጅጋ ላይ ነበሩ እሳት ላይ ነበር የወደቀችውና ጀርባዋ ተቃጥሎ ነበር ምን ማድረግ ያለብኝ አላውቅም መላጠፋኝ ልጆቹም እዚህ የተራቡብኝ ነው አባ መነከ የታይሰጎጎጋ ፎቶ ኢሳት ይፍል ፍራሽ ተኩ ከምጫን ተኮና ፈነቱ ምን ከይሰጭራ አይኔ አያይ መሄድ አልችልም ያው ባዶ ቤት ፊት ለፊት ፎቶውን አስቀምጭ ቀንና ማታ ማልቀስ አንድ አምስክሪ ለዚህ ያመጣ በዛ ነው አፍጥሩም ማደርጎ አፌንም ክፍቶ ማለት ነው አንድ ወር ከሰባት ቀን ሐኪም ቤት ነበር ነፍሱና ያውቁም ነበር እሰሴ ነ ያይ ማኖረው ምን አይማ ምን ደቀባ እሱ ነው ግላይንም ያጠኝ መቆም አልችልም ተንቀሎ ክለብ ነበር በዛ ክለብ በቃ ትንሽ ሆኖ ጀመረ ከዚህ በኋላ ያደረናቸው ልጆች ነው ሁለት ማታለች ግን አይደለም ልጆቹ አይደለም እሱ ከሞተ በኋላ ነው የበሽታው ይመጣል አዳነች አበበ ጋር ብሄድ እንኳን እኮ መኖሪያ ተሰጠኛል ሲቲ ዲሆዳ አንገም ዮቱረሌ ሰላም ጤና ይስጥልን ውዴኛ ቲቪ ተመልካች አድማጮቻችን እንደምን ቆይታችኋል ለዛሬ አሊ ቢራን የተመለከተ አንድ መረጃ ወደናንተ ለመድረስ መተናል እንግዲህ አርቲስት አሊ ቢራን በተለያዩ ስራዎች እናቀዋለን በተለይም የተለያዩ የኦሮሚኛ ሙዚቃዎችን በማጫወት በማቀናበር የሙዚቃ ግጥሞችንም በማዘጋጀት እናቀዋለን እንግዲህ ህይወቱስ ካለፈበት ጊዜ ድረስ በህዝብ ዘንድ ከፍተኛ ተወዳጅነትን አድናቆትን ያገኘ ትልቅ አርቲስት ነው እንግዲህ ክቡር ዶክተር አርቲስት አሊ ቢራ እንግዲህ ዛሬ ቆይታ የምናደርገው ከዶክተር አሊ ቢራ እህት ጋር ይሆናል እሳቸው የሚሉን አንዳንድ ነገሮች አሉ ቆይታ የምናደርገው ከእሳቸው ጋር ነው ዛሬ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን መልካም ጊዜ ይሁንላችሁ እናቴ እንኳን ደህና መጡ እንኳን ደህና ጠበቃችሁ እንጂ እሺ ረመዳን ከሪም ነው ጀመረ ረመዳን ከሪም ነው ቆንጆ እስቲ ራስዎ ተነስተውቁልኝ አዎ እኔ ከድሬዳዋ ነው የመጣሁት ከድሬዳዋ ደግሞ ያው በችግር ነው የመጣሁት ቡሾፍቱ ነበር የመጣሁት ለአዝናናት ማለት ነው የወንድሜ ሚስት አሁን ቡሾፍቱ ስመጣ ለሶስት ቀን ሳንቀመጥ ይሄን ልጅ ደውዬ አስጠራሁት መጣል ሲመጣልኝ እኔ ነኝ የጠራሁ እስቲ አንድ ነገር ለውዬ ይሄን አልኩት እሺ አለኝ እሺ ስለኝ እሱም ተቀምጦ ነበር አንድ ልጅ ደግሞ አለ አህመድ የሚባል አለ ቤት ውስጥ ነው እዛው ትንሽ ቤት ለእህት የተሰጠው እሷን እቺ አስተማመች ወንድሜን እዛ ከሷ ጋራ ተቀመጥን ከሷ ጋራ ስንቀመጥ አንድ ሙራድ የሚባል አለ ሙራድ ማታው መጣለ እዚህ ቤት የወንድሜ ቤት ነው እንግዲህ ያው ተቀምጠናል ለክሶ ላይ ነው ያለነው ይሄ ቤት ተገመተ በ15 ሚሊዮን ተገመተ 14 ሚሊዮን የኔ እዳ ነው ያስተማምኩበት አሊ ብራን ያስተማምኩበት አሃ ያስተማምኩት ነበር ማለት ነው አው አው እንግዲህ እንዳለ ነው ምንም ማወቀችልም ጀርባዬ ደሞ ተቃጥሎ ነበር 14 ሚሊዮን ያው ለእዳ ነው የተወሰደው እኔ ነኝ ወሰድኩት ያሳከምኩበትን ነው 1 ሚሊዮን የምትቀረው ወሰዱና ሂዱ እኔ አልወስድም አልኩኝ ይሄንን የሚለው ማን ነው ሙራድ ይባላል እና ከዛ በኋላ የአሊ ሚስት ገና ከለቅሶ ሳነሳ ሄዱልኝ ካልሄዳችሁ ፖሊስ አመጣለሁ አለች የወንድሜ ሚስት ማለት ነው እንደዛ ስትለኝ እስቲ ና መልዩን
ያውን ግዴ የሚሉን ሰማለ ሰውየው ደግሞ በ15 ሚሊዮን ነው የተገመተው አለ ይሄን ቢላ የመሰለ ቤት እንደሞ ያውና ተመልሶ 1 ሚሊዮን ወሰዱና ሂዱ አለን ሲቲዮ ያውና ካል ሄዳቸው ከቤቴ ፖሊስ አመጣላቸዋለሁ አለች ምንድነው መላው ምን እናድርግ እኔ ጀርባዬ ተቃጥሏል መናገርም አልችልም አሽ ለልጆቹ እህቴ ጀርባዬ ተቃጠለው አው ጀርባ እንደዚህ ነው ወደኩት አሁን እህቴን ጠራኋትና እንደዚህ ተባለና ምን ይሻላል እንግዲህ እንሂድ ያው ሰዎቹ ከሰሙ ለገንዘብ ነው የመጡት ይሉናል ረብሻ መፍጠር አያስፈልግም እና ልጆቹ ተነሱ እንሂድ አሻሉ ያው ጠዋት እስቲ መኪና እንኳን ቢሆን እስከ አዳማ የሚያደርሰን ተስተን ብለን እናገር ኖ ኖ ኖ ኖ አለች ኖ ኖ እሺ ወጣን ከቤት ባጃጅ ጠሩልኝ በባጃጅ ሄድን አንድ ያሊ ብራ ጓደኛ አለ ያ እኛ ስር መጣ መኪናው ማለት ነው ሾፌሩ አመጣ አንድ 3000 ብር ሰጠንና አትንቋት እኔም ያሊ ብራ እሱ ጓደኛው ነኝ አንቺም እናቴ ነሽ እሺ አትናቁችን ትራንስፖርት አድርጎ ብሎ 3000 ብር ሰጠን ተቀበልነው ይሻልን ተቀበልነው ከዛ እኛ ሄድን ወደ አዳማ ማለት ነው በባስ ሄድን አዳማ ስንሄድ አንድ ትንሽ ልጅ አለ እህቴ ልጅ እሱ ዘበኛ ማለት ነው አንድ ክፍል ቤት ሰጠውና ዘበኛው ነው ይላላክለታል እሱም ዱዳ ነው ምስቱም ዱዳ ነች ልጅቷ ደግሞ ምን ትመስላለች የወለደው አሁን ከዛ እዛ ስንሄድ ስልክ ደወለልኝ ይሄ ሙራድ የሚባል እኔም እናቴ ነሽ ምንም አትጠራጠሪ እና ያው እቺን አሁን ለእርዳታ ነው የሰጠዋችሁ ነው አዎ እሺ ድሬዳዋ መጣለሁ ድሬዳዋ ስመጣ ሁሉ ነገር አደርግላችኋለሁ ተቀመጭ እዛው እሺ እዛ ጠዋት ያቺን 1 ሚሊዮን ተቀበሉ 3 ሁለት ወንድ ወሱ ላከ ደሞ ተመልሶ አንድ ሌላ ላከ 3 ሰው መጣ አው ከሱ ጋር የሚሰሩት ናቸው እማዬ ወይ እቺ ገንዘብ እኮ ይሄ የውርስ አይደለም ይሄ እኔ ነኝ ከበኩሌ እኔ ነኝ የሰጠኋችሁ እና አራታችሁ ተካፈሉ እሺ እንደዛ ነው አሁን ልጆቹ ማጣደፉ እኔን ከነሱ አራት ማለት ማን እርሷ እንዳሉ እኔ ታናሽ እህት አለች አርዶ ትባላለች እና ይሄ ዱዳው ያልኩሽ እህቴ ልጅ አዩብ ይባላል እና አንድ ፋህም የሚባል አለ እሱ ማናጀር ነው እሺ አልኩ እንግዲህ ምንም ማድረግ አልችልም እናንተም እንግዲህ መስክሩ ነው ሁሉም ለመቃብሩ ነገ ይጠየቅበታል እሺ እንወስደዋለን ሄዱ ልጆቹ ጠዋት እሱም እዛ አልወሰደም ጠዋት የማናጀሩ የእህቴ ልጅ መጣ አካውንቱ ነበር ያስገባውና የ250 250 250 ካፈለን ማለት ነው እሺ ወሰደ ሁሉም በየአገሩ ሄደ እኔም ቦር ወደ ድሬዳዋ ሄድኩ ልጆቹም ሄዱ መጀመሪያ መኖሪያውም ያው ድሬዳዋ ነበር ማለት ድሬዳዋና ጅቡቲ ነበር ያው ወንድሜ ሄደ ለበሽታ ደሞ ተጋለጥኩ ያው ሱካር በሽታ ስላለብኝ እግሬንም መራመድ አልችልም ከሱካር ከተያዘ መሰለኝ አይኔም ሙራ ስለሸፈነኝ ከዛ በተጨማሪ ደሞ ቤት አው ተቃጠልኩ ብርጭርባዬ ወደ ቤቴ ሲሄድ እቺሚሚ አማከርኳት በቃ መላጠፋኝ ምን ማድረግ አለብኝ አላውቅም መላጠፋኝ ልጆቹም እዚህ የተራቡብኝ ነው እኔ ደግሞ ምንም ማድረግ አልችልም አልኩኝና ወቱ የቢቱቲ ኦፍዱራንሲ ከባ ከዛ እቺ ልጅ እህቷ ስልክ ቁጥሯ አመጣችልኝ ሚሚ ለሚሚ ደወልኩኝ እሺ ስልክ ቁጥሩን ስትሰጥ ደወልኩላት ሚሚ ምን ይሻለኛል በጣም ዛሬ ለበሽታም ተጋለጥኩኝ ለችግርም ተጋለጥኩኝ ምን ይሻለኛል አልኳት እሺ
እንዴት ብናይ አዲስ አበባ አለች እንዴት ብየልም ጣልኳት አይኔ አያይም መሄድ አልችልም ጀርባዬ ተቃጥሏል ሱካር በሽታ ማለብኝ እንዴት ብየልም ጣልኳት ከዛ ወዲህ የሱ ስልክ ቁጥር ለሱ ሰጥቼ ለሚሚ ይደውላል እነዛ ስመጣ እሱ ይቀበለኛል ሚሚ ቤት ይወስደኛል ሚሚ ቤት ይወስደላል እዛ ሚሚ ቤት አንድ ሳምንት ተቀመጥ መላጠፋኝ በቃ ቤት ተከራዩልኝ እስቲ እዛ ቤት በአምስት ሺህ ተከራዩልኝ ተቀመጥ ያው ባዶ ቤት ፊት ለፊት ፎቶውን አስቀምጭ ቀንና ማታ ማልቀስ ነው ሌላ ነገር ምንም የለኝም ልጆቹ እዚህ ራብተኛ ናቸው እምሰጣቸው ነገር የለኝም ምን ብዬ በቃ ልጆቹ አማ ያለቅሳሉ ትልቋ በቃ ያለቅሳሉ ከኔ ጋራ እኔ ሳለቅስ ያለቅሳሉ የት ሂጂ አይን የለኝም እጅ እንደው አንዳንድ ቦታ እንኳን እጅ እንደዚህ ብለምን አይን የለኝም እግሬ አይሄድም ታይዋለሽ በቃ ለችግር ተጋለጥኩኝ እዚህ ቤት ስንከራይ ደግሞ ሁለት የሁለት ወር ሰጣዋት የሶስተኛ ወር ደግሞ ውጭልኝ አለችኝ ውጭልኝ እሺ ማሊዮን ምን ይሻላል ያውና ሴትዮው ደግሞ ከቤት ውጭ አለች ገንዘብ የለኝም እስቲ መላመላ በሉ እሱም ለራሱ ስራ የለውም ይሄ ልጅም እሱም ስራው ተቋርጦ አሁን እንትን የሚለው በቃ መላጠፋኝ ይሄ ልጅ እየተሯራጠ አንድ መሐመድ የሚባል አለ ምስጋና ይድረሰው እና ያ መሐመድ ጋር ሄድና ይደውልና ስልክ ቁጥር ፈላልጎ አገኘ ያ ልጅ ይዞ መጣልኝ ቤት አርቲስት ነው መሰለኝ እሺ ጾም መግቢያው ላይ ምንም ባዶ ቤቴ በቃ 5 ሳንቲም በእጅ የለም ማለት ነው ከጎረቤት አንድ እንጀራ ተሰጠናለች ግማሽ ጠዋት ሰጣቸዋለሁ ግማሽ ደግሞ ማታ አላያልኩኝ ማለት ነው ከዛ በቃ ብዬ ልንገርሽ ቤት የለኝም ማረፊያ የለኝም እነዚህ ልጆች ካወጣችኝ ደግሞ የት ቦታ እንደምወስዳቸው አላውቅም መላጠፍቶኛል እውነቴን ነው የምልሽ የት ቦታ እንደምወስዳቸው አላውቅም እንዳው ሰው እንኳን አግኝቼ እነዚህን ልጆች ወስደውልኝ ትምህርት ቢያስተምሩልኝ እኔ ደስታዬ ነው ግርግዳ ሰርብተኛ እንኳን ምንም አይደለም እኔ ጊዜዬን ወስጃለሁ ማታ ማታ አንዳንድ ጊዜ አፍጥር የለኝም ይሄ ልጅ መስጊድ ሄዶ ትምህርት ያመጣልናል አንድ አምስት ፍሬ እንደዚህ ሲያመጣ በዛ ነው አፍጥር ማደርገው አፌንም ከፍተው ማለት ነው ከዛ በኋላ ከአርቲስት አለቢራ ባለቤት ጋር ተገናኛችሁ? አልተገናኘንም ማለት አትፈልገንም የአርቲስት አለቢራ ሚስት እኛን አትፈልግም ደሃ ሁሉ አትፈልግም እሷ ደሃ የሚባል አትፈልግም ውጡልኝ አለች እኮ ከቤት ውጡልኝ ካልወጣችሁ ፖሊስ አመጣላችኋለሁ አለች እሷ ፊሊፒን ነች እና በቃ ከዛ እኛ ወጣን ከቤቷ ወጣን መኪናውን ከለከለች ይሄ ሙራድ የሚባል ይሄ ቤት ቤቴ ነው በ15 ሚሊዮን ተገመተ 1 ሚሊዮን አለችና ያቺን ወሰዱና ሄዱ አሊቢራ ይሄ ሁለት መኪና ያለው አንዱ የኔ ነው አንዱ የመንግስት ነው አለ አሊቢራ 5 ሳንቲም ይለው ማለት 5 ሳንቲም እኔ ነኝ ያሳከምኩት በ14 ሚሊዮን ብር እኔ ነኝ ያሳከምኩት ይሄ ቪላ ደግሞ አስገምቻለሁ በአንድ በ15 ሚሊዮን ማለት ነው እቺ 1 ሚሊዮን ብቻ ነው ዓለም ላይ ያለው አለ እንደዛ ነው አውሽ ወሰማ ባረችን ገንዘቡንም አልወሰድንም ሄድ እሱ ማለት ነው እሺ ይሄም እንግዲህ ሀብታም ነው ይሄውንም ምልሽ ተገምቷልና ይሄን 1 ሚሊዮን ወሰዱና ሄዱ ያሉን እሱ በጣም ሀብታም ነው የታወቀ ሀብታም ነው እዚህ ውስጥ እኛን አንድ ነገር ማድረግ ይችላል ፖሊስ አምጥቶ እኛን ማሰር ይችላል እኛ ደሃ ነን ከሱ ጋራ ደግሞ መከራከር አንችልም ከሱ ጋራ ደግሞ መናገር አንችልም መፍትሄ ምንድነው ሁሉቅ ብለን ብቻ ከቤት መውጣት አለብን ከቤት መውጣት አለብን እህት ያስታመመችው አንድ ወር ከሰባት ቀን ሐኪም ቤት ነበር ነፍሱን አያውቁም ነበር ይሄ ልጅ ነው የሚያገዘኝ አሁን ታውቂያለሽ ይሄ ልጅ ይወስደኛል ሐኪም ቤት ይወስደኛል ክሊኒክ ሐኪም ቤት ይወስደኛል እሱ ነው ግላይንም የሚያጠኝ
مقوم عالشلم دمتاين وسوغلاين يدبينيان كفلكوين دمو هامكو اجري مستو يادر قلينيان انا بكا تسفايم قوري جالو بلم هنمي موتا الموت مجمان ما يكرم انا بكا لزي لهولتو لجوش يتوبيا منقست اردو نوم لاجو معرفيا يليني معرفيا يليني معرفيا نوانا انا يدرسو لين لنزي لجوش إثيوبيا تدرس لي مسكنا أنكوانا درشالو لمن قستاشن إثيوبيا أبي أحمد مسكنا يدرسو شمال سبدي شادم مسكنا يدرسو لمن بدم بنيك كبرولين عندنا نقصنا يكبرولين عندنا عندنا نقصلك كبرولين مسكنا يدرس أشوا هذا نشابة مسكنا يدرس أبيه أما سكنا أشوا الله هدولم دريدة وكانتيبا خدير جو هردمو مسكنا يدرسو بهايلون ودريدة وياما تقولنا رساؤنا كنا يا غنيهوت بمناكني ممتا تلشلم جرباي هو بسلا تكاتلا ما هيدم ما تلشلم بس هايلون ويا غنيهوت علينا يا رساؤنا غنيه يسام كوت مالتنا أنا له هولم ليتوبيا مسكنا يدرسات شو نا يدرسو للبيئة نزارة متاهوت توبيا متاهوت أديسابا مالتنا كدريدوا مودزي متوبت مكنات هي هنا مال اسمه ايوه نو هي نو مكنات مكنات ليلى من الله بلاش نو لجي اسي يجي بيردون عند ما عرف يا انكم بيسطوني انا الناسي لجوج محل تكمچي انكم مطبقاچو تمرت انغدي ياو ني اقم يلني ما استمربت يلني يتهجي مسرات الچلم منقساقس الچلم اندمتاي لذا ني متاوت قدم دناغارين كونه يا ارتست يا دكتور ارتست علي بيرا የቀብር ስነ ስርዓት ላይ እንዲገኙ ሁኔታዎችን ያመቻቸው እሱ ነበር። አዎ ከዛ በኋላ መተውሱን የመጎብኘት ነገር ነበር ወይስ እንዴት ነበር? አስተዳደሩን አልተገናኘንም። እንገናኛው አንድ መላይ ላይ ነበር። ወቸስ እንደዚህ አይተውኝም ነበር አልተገናኘንም እኔና ከንቲባው አልተገናኘንም። ጆሃር መሐመድ አሁን ማመሰግነዋለሁ በሱ ኃይል ነው የሱ ሬሳ ይመጣልና ያገኘሁት። دكتور ارتست عربي راغا ينبراچون قربت سكينغر قربت لناو بوزو قربت አለን ወንድሜ ነው ወንድሜ ደግሞ አንድ ወንድ ልጅ እሱ ነው ያለን ሌላ የለንም ከቤት ውስጥ ከቤት ውስጥ በቃ እኛ ሶስት ነን ታናሽ ያሁን የነገርሽ አርግግኒና እሱና እኔ ነኝ እኔና እሱ በደንብ እንቀራረባለን እዚህ አዲስ አበባ እንኳን በደንብ ተቀምጫለሁ አባገዳ መጥቶ አባገዳ የከፈተ ጊዜ እኔ እሱ ቤት ነበርኩኝ እዚህ ነበርኩኝ እሱ ጋራ ማለት ነው እኔን ቤቱን ቆጣጠረው እኔን ያው ለእንግዳ ምናምን ሲመጣ ደግሞ ከሰራተኛ ጋር ማቀርባቸው እዚህ ነበርኩኝ እኔና እሱ በጣም ልዩ እንትን ነው ያለን እኔና አሊ ማለት ነው ልዩ ቅርበት አው እዚህ ራስቴል ማገል ብሎ ነበር ይሰራ ነበር ንፋስልኩም ይሰራ ነበር ዛንዚቢክ እዛም ይሰራ ነበር እንደም ነው ልቦት ብዙ ቦታ ነው ያገለገለው አዱ ብራ ክለብ ብሎ ማለት ነው ዙውታ ያገለገለበት አለ ያው ድሬዳዋ ነው እሱ የተወለደው ወልዱ ድሬዳዋ ነው ድሬዳዋም ሆኖ ገምደቆሬ ነው የተወለደው ያው እናቴና አባቱ ተፋተው ነበር እኛ የተወለደበት ጉርሱም ነው ጉርሱም ፍኛምቤራ ማለት ከሐረር በላይ ኩኝ ጉርሱም ይባላል እኛ ተወልዳችን እዛ እናቴ ያግበታ እኛ እዛ ወልደችን ማለት ነው ያሊ ቢራ ጋር ተወለደው ደግሞ አንድ አለ ከናቱና ከአባቱ እሱም ሞተ አሊ ቢራ ብቻ ነው በአባቱ እኛ በእናት እንገናኛለን የዶክተር አሊ ቢራ የሚል እቺ ቢራ የምትለዋን ቅጽል ስለነገኝ በመጀመሪያው ሙዚቃው ነው ቢራ ማለት እሱ አሊ መሐመድ ሙሳ ነው እሱ ያባቱ ማለት ነው ግን አሊ ቢራ የተሰሙት የወጣለት እሱ ትንሽ ሆኖ እንትን ቁርአን ይቀር ነበር ከዛ በልጅነቱ ማለት ነው የጋራ ያን ዘፈና ወጣ ቢራና ነበር ይሄ ኢሊሊን ኡርጎይቴ ዲሊማሊን ገባ ረብይ የጎይታል እዚህ አሊ ቢራ አሉት በዚህ ዘፈን ማለት ነው እና ይወጣለት ያ ከዘፈኑ በኋላ ነው የመጀመሪያው ሙዚቃው ነበር የመጀመሪያው በልጅነቱ መጀመሪያ ቢራን ነበር ይሄ ኢሊሊን ኡርጎይቴ ዲሊማሊን ገባ ረብ ይሄ ጎይቴ ብሎ የዘፈኖች ዘፈን ከዛ በኋላ ነው አሊ ቢራ የተባለው
كنسو سمو علي محمد موسى. علي محمد موسى. علي محمد موسى سمو مالتنا. بزوي توب ميقو علي بيرا بميلي تلاقيه. ياو علي بيرا نميقو داو دكتور علي بيرا. نعم أرتيست علي بيرا نميقو. بس راسو استعملتنا بموسيقى جمر. أسو بهم بسب موسيقى جمر تمشي نبرا. أنا ما لاقو كنسون بذي. أفرانكلو بيران أفرانكلو كلب نبرا. بذا كلب بقاتل نشونو جمرة مالتنا أفرانكلو. الجوج ألو تارل؟ يلو. تارل دا. الولدام جن عند ولدت الجوج شالو كامير كامتو كجزيبو هلا يا جن يهاشو الجوج شميل ولدت مانتاناشو. جن نايدلوم الجوج وايدلوم. ما سرجاه الله على. ما استل على في فلكو تمرني ما استل على في فلكو تمرني يوم قدي إثيوبيا. إثيوبيانو وأوروميانو ملج متوي منقسم متوي ما أعرف يا بتشايستون يردون لأن زي اللي يوش بتشا ليه يردون أرداتنا مفلقو بشتني يعني زاري بشتني بالون الناس رجية جبانة برا كله بشتات قالت كوني علي هدا أنا اللي بشتات قالت كوني تينو ملش السوق ما تبغانا نه بشتاو ليه مثلاً بعدو بتنزل فوتو ناس كم يجالك سالو كان نما تالي جو جب تجكر لاينه أما هون أفتر أمي فتوب بتي لا شو بيتي بعدونه سام مسكيد دونه مستفر إنتني يا مثلاً ثمر أنا إني تجكر زاري نينجا يوشان وروش على نجا نورو أيد الله ميا الله بيت بيتي مقدي متش تايا ليش ليجي ما هم قديش من راح من اللي بالليل يا ويستل على فكوت إن أنت ما مسجنا إن شاء الله سلة الرشون نزل قابزة شون مسجنا الله عون عدنا شاب بقابي هرون كانوا كو من وريت ساتني ليش على كو ميديا لا يقدر موت أت ألف لكم مني جزء ترى تار الركن الهونا بقال زي يقدر تا شيء مي مي ملوات هتيه مالتنا وسانة شيء ميديا وسادة شيء تلام ترنا. فلازم بزي ساعته من ما نتقابل اللوتم. من قبل لي من قبل لي نجى لرأسي بشتني عن دم التاويزو نمه من قبل لي قبل بنورن زاري متيجة ألكشة أنت نال اللي من برا نورو ينور كبت نورونا زاري يالله كبت نورو عنداي دلهم ما سلك سين دم وسونه. بتام بصوتي هولو استينو يالله. وين مموتنا وين منورنا بزيل الجوش بشانا ما سبونا الليلة ما نفيا بسط بزيل الجوش بصرف لنا يهون متو يستمروا لنا المتشس الجوش اندسك ايو اي فلو بيت مشاتو سمالتنا كذابو هلا كذابو هلا الهيدنم يهي مراد ميبالنا بيت مشتعلو أنت شتم السول رسولي تكمل تبت يا دكتور علي برا يا كرب قادني أنا شو يا كرب قادني أنا هو أساقي موالو يوم ترشى بيتي سكشت أساقي موالو بلونا برا عالمنا ولو ما قستي أو قال أنا كأساقي مو لمن داك على بيت يا وجري بسطو يبصرو هذا لا هذا قال بيت يبصرو إني من مالك ما درجان شلون جن سلاب باررونا እንደዚህ ስላልን በቃ ተሰማኝ የሰላም አለይኩም ያ ኦሮሞ እስኒን ወራ አለ ጅሩ ፊ ወረመን ቀይስ ጅሩ ረመዳን ከሪም እስኒን ጃ አረኹኖቲ ረቢ ረህመተሃ ጎዱፍ አሊ መሐመድ ሙሳ አሊ ብራ ረቢ ረህመተሃ ጎዱፍ ነብሬቲ ሳቲ ዱራኒ ሲሳን ነገር ጋሩ ቱሬ እልመን ኺያስና ቀራሲ ሱ ቱሬ አመ ኤገ እኒ ዱኤ አኒልን لكو بافي نفه ميل لمن ينجي من دندو سكران كبا يجي لمن نغرتو دو يدران رفاتو يساتي فين بيبدرتي انقفه المان لمان ينجي مدا مل دبيت انجرو دبي اج سابا قيسلف غاف سو مني سيني ليرا لمار كان كبو ليرا لم فوتو يسايف تر خايتي بو يا المان اورمو الرالي براني دون نجرا المان أورومو شفتي المان أليتي
نوران دوني نجرا يا إلمان ورم رب رحمة أقوله جنة الفردوسة إسحاق أنا نمس أنا ميلان كبو خنوتي إجاني نركو لكو بسكرات إنكبو أفترى أفترى وانين إتفرو إنكبو خليسا نمشى غازيت أنيا برد أيني غازيت أنا رافو بيتو كرشيد بسدينو خلنا غازيت أفترى تبيتني أملي سوما سوما سنة سوما ناتي تقول بها محمد جاني انتو كوجر ورمونا إسا سويا منيم جانسو قبلتي عليتي إلا لجيل فيه منا خينيا كلا دار كيتي كيلوشن روزا كيلوشن سكرا في كيلوشن دقيقة في هباتا كساليتا نوفي ديل فيه سنمتي سوما نقبني سوما نقويا خلا شانيتي تنرامو رميجشو أما من خي خيسة جوجوجا فوتو إساتي في فراشة تكو خم شان تكون آخر نيتو من خيسة جرا ما رب ما جتني يا إلمان ورمون ألين أبا خيسني ألين أدير خيسني أنا اللي أنا هذا تيسني جنكي تاني تنا رفوا ردا وانين قولوا هم بيو ركوا قدان الرجرا إلمان بيل النجلا الأمن منس كم شنتين كريفني خباتي لما تلي خفله خباتي تكا امسو منا خنا مال كان تخفلون كبهاتي منا تسنوا رابها جت المان خنا وجيو امنا باست ايس انسينا يا المان رمو بينا هما مين دكبا نو دكباتي نو لالا جرحمتك ابدو نو لالا اسن اللي في يا ربي سني ها خل وان خيس اللي برخاي سي خيس سني خيس ها خايا المان خير دبتشو لين دنتو افان نغوغو جرا نا اغرتن مي يقولك أنا قم الناس من لدا الموج نقرقارا وأنت كهين قبنو من خيني كل هجرة نما بيخين بس نبرن نكو يجن كبو أكان قلو هم بيخو ملاملي يو هم بيخو تربي في رسول جد شم رقبا خاني نسلام هنجن خاني كريستان هنجن رجفتي علي بران جالت مادا علي بران هوري توبياتي علي بران هوري إثيوبياتي لينجا إثيوبياتي أرى أوبليس أك علي بران هنجرو جئني غدا نمو فوق أجنكم إني نمو فوق ركتو نمو ركو باسا أرى هو خنوتي إني دونان على التين قبي على قبانا نسلكمني أنا توني جئ يا إلمان قيا يا إلمان أرم نقوم بالله أما وهفور نتجت الجرا أما المان ما خناف مي بكو ما تكيونا قوت من قستين تيني دون ما عرف يا تكيونا قونا نانين بيخ الرو هفور نتجت هم بيخ ربي بيخ دو في جرا شوقيا مي رب ما جاء المان خناف نادر مدى يا المان ورم خليس علي الرهو سيني قبري قبلي سين إني بكي سافرتي هادتي أباقي آلي جفاه سكرات في تجرى علمي برخا قبل ربي سيني أخان نبي على تتي ربي سينها رزق إسي رزقيت اللي ربي سين راهي سنوها خان السلام عليكم ورحمة الله وبركاته نسيني جافة يا دي يا إلمان ورمو بكي جرتانتو الحمد لله رب العالمين جروتي يا إلمان تويا شيء ملسمنا تاوك ملقيت هاي كز عشان كم مقال لك ربط مدنو تو قاتشن ياو كزي نقربان كسران برا بفيت بزور دريدا سيتي كرنجاف هيجي ياو عندي جيبين برا تكرايت من نورو نقدي زاري همس نامت كابين من التاوك ياو ساتشو جبوتين ياو بيتسوال لاتشو እነዚህ ሁለት ልጆችን ለማሳደግ ድሬዳዋ የኖሩ ያው ያኔ ካልጣፋናቸው እንዳሁኑ አይደሉም የነበረው አይናቸውም በደም ያያል እንደዚህ አይነት የግርም ችግር የለባቸው እና በጣም ተግባቢ ናቸው ሁሉንም ሰው የሚወዱ ኦልሞስት ሰው ናቸውና ተውቃችን ያኔ ነው ከዛ ጊዜ ጀምሮ ነው ተውቃችን ያው ከዛም በኋላ እኔ ተዛውሬ ወደዚህ መጥቼ ስራ እየሰራው እንደዋውላለን እንደይቅ ነበር ዘመድ ሆናችሁ ማለት ነው ከዛ ዘመድ ሆነናል የድሬዳዋ ሰው ነገር በዚህ አይታማ አዎ
Actually, ini berido ada kialah. Na agak time demo besra zuhuram udah berido aje anda mat searchino. Itu mesti besar gizino itu awak nak search juga. Turun nanti nacho. Mungkin lemah naga turun nanti nacho. Anda dia metadel no, benda kerja cile entah malah tu mereka mana mayat metadel no, ini metadel sahno. Dan zainat entah no cina experience mereka, yahi waktu lembut cina experience mereka. Anggiri ya wajah, benda ira entah ni lalu ira dah cina peron dema cina. Sajung gua bukan peron, mana lemah naga. يا إنتو كألفتو بحالة ودري دوا كبرو كتفسمة بحالة ودري بشوفتو متونة برا بشوفتو متونين ترتوينة برا هجين برا نراسي مالتنا هجين أو سوس ولتكان زاكو يتشالو يا بولتنيو كان يا كألي بالي بيتكال تكبابو انجدي قطو يا ربشا لالما سنساتو تو انجدي أني نبرك حسابك شو أذن أديسابا راسو كو أذن بكمة طور سولة سوي مثال يعني يعني كو يا بلي بيت سب أديسابا يتكمة مالت لا هذا يتكمة بينور نور كو سو مانم ما طور سولة هذا نتني لا لا من أديسابا توصلني كذا كو أيكمة توم بيم حسابك رب الله شو نبرة بزعم أكل لجات شو تنش ثامن وتشنا جبوتي على تشتجال أزي كمة طوالا وده ودمو ثامن لسه جبوتی هیلو تامل لسه درم مکه جبوتی تامل لسه دری روایه ی عالی صدکا و تو کویو یا بزام ها کله یا اند سامشو ی عالی مردوسی سامو یعنی جگاله اینا برو سات لینا بره یه دکه چون نه جربوها تکاترونه بره بوک تو یا چلونه بره گن گرچه این تنها سبب تنو اگران یمیاس اونی تاله ازی که مت بحال لی یا دری رو ایاله لکه من ازی نه یال قات نی لکه من نام نی آنچه داده میاس فلگش نش من گستم لیلوچم یالی آرناکی وی چودا چوچم آنچه لیرا دوشی کپال کزی بحالا ور ماست یه دکمش سلوهونه یالو هی تانات یال لیوچم لمسه دکتی نش هکم سلامیات رش مت تاگز علی بش بیاست یه متنیال قات استیزی سطوح تنی نبرد کو متاج که نگرود مناسب وقت چو علی دارو لطور هونه اندزی به میڈیا لاموتات علتفر لگم نبرون لام نگرگن سو من دنو بدبک امنتیل نه بیچگر نه اونات لام نگر سه چو میفلوگم یا تلانت نه اند and YouTube tulen, walaupun malah tu, anyhow, terus awalat, hoyo terus awalat, ni awal, persoal lah, tapi anci yang aku nak kau, kerja berarti anzar, anci yang aku nak, itu nama dia. Awal dah mu, kau menam lagi, zi, mermerau cut dina cok, bud mermerau cut, kahdar agam buhalam gin, soan iya memat na, nak kerja minum nak kerja lebih sih, palo. لذیت شاله که من نه بتاعن یه دنیم نت تینو همیم ملسال آهن به لکسو مکنیات انتنیالوم اینو ای مورایگار دو اینو انتنی هنال سوت اینی نیاسیونه دست نیامی هنو تینا کلی لسو استقگاری نو بذام استقگاری نو نگر آن نه تینو آنم بذیا گاتامی کم یه کم نه مرداتا بتشاله هنی تا امیا رگلات تا قوامم گل لسه بب بینور مال کام نو اونا تلیم نگر. انگیزی او انتن بذاری با رومینیا موسیقیاله یه علی بیران زفن یا یاکانه کناتشو می‌تواند کوارتیش تو چاله چو. ابزار یوتیوبی که سامین اسکدابو که مسراکس کامرا بیاو یه علی بیران زفن یه می‌تواند کنن. زاری او هتچو یه بسوم می‌ترد هتچو تشکرالدچ. اونا تلیم نگر. ساختن مردات برکت نونت لمانم بیوم برکت نم دولو متیک بعضی ساعت با رمضان نم اندیت نوت مالت برکت نم کس ساخته بله یه میاد رگزونم تا کامی میانونه
ይጠይቋት ስልኳ ያው ክፍት ነው ኦልዌስ አለች ታናግራቸዋለች እና ከመታረጉት በላይ የሚሆንላችሁ በረከት ይበልጣል እነት ለመናገር እና እንጠብቃለን ስልኮቻችን በሚዲያዎች ላይ አሁን አሉ ደውሉ ያንስ ጤናውም እንዲሻሻል ባላችሁ በሙያ የምታገዙት የምትረዱት ነገር ካለ ብትረዱ መልካም ነው የህክምናን ተቋማትም የተሻለ ህክምና አድርገው ጤንነቷን ቢመለስ መልካም ነው ውድ የኛ ቲቪ ተመልካች አድማጮቻችን እንግዲህ የዛሬው ዝግጅታችን የምትመለከቱትን ይመስል ነበር እንግዲህ ዶክተር አርቲስት አሊ ቢራ በበርካታ ስራዎቹ የምናቀው የምናደንቀው የምናከብረው እንግዲህ በዘርፈ ብዙ የተለያዩ አስተዋጽኦዎችንም በማድረግ ሀገራችን ውስጥ በግንባር ቀደምትነት ስማቸው ከሚጠቀስ እውቅ አርቲስቶቻችን መካከል አንዱ ነበር እንግዲህ በሰራቸው በርካታ ድንቅ ስራዎቹ እስከዛሬም ድረስ ወደፊትም የሚቀጥለው ትውልድም እያነሳ እያሞገሰው የሚኖረው ትልቅ አርቲስት ነው ታዲያ የዚህ እውቅ አርቲስት ወይም የዚህ ባለውለታችን የሆነ አርቲስት በዚህ ሰዓት ተቸግረው የኛን እጅ እየጠበቁ ነው የሚገኙት ስለዚህ እነዚህን እናታችንን ማገስ ደግሞ ለሁላችንም በረከት ነውና ጉዳዩ የሚመለከታችሁ በተለይም ደግሞ የክቡር ዶክተር አርቲስት አሊ ቢራን ሙዚቃዎችን በማቀንቀን የምናቃችሁ አርቲስቶች እዚህ ነገር ላይ በመረባረብ የትውልድ አሻራችን ወይም ደግሞ የመልካም ስራዎቻችን አሻራ እዚህ ላይ እንድታሳርፉ ስንል በአክብሮትኛ መጠየቅ እንወዳለን ከስር አድራሻዎቻቸውን እናስቀምጥላችኋለን በዛ መልኩ ከነሱ ጋር እየተገናኛችሁ እገዛ እንድታደርጉላቸው ከዛ በተጨማሪም ደግሞ ያሉበት የጤና ሁኔታ ትንሽ አሳሳቢ ስለሆነ የተለያዩ ሆስፒታሎች የህክምና እርዳታን በማመቻቸት እናንተም የበኩላችሁ እንድታደርጉ በአክብሮት መጠየቅ እንወዳለን ለዛሬ የተከታተላችሁትን ይመስል ነበር ቀጣይ ደግሞ በሌላ ፕሮግራም እንገናኛለን ስለተከታተላችሁንም አመሰግናለን